கிட்டேதாயேனும் வத்தாலோ ஆகரேனும் வத்தாலோ கிட்டேதாயேனும் வத்தாலோ ባይናችን እንድናይ ኢትዮጵያ በልጽጋ ሰርተን እንክፈላ ተገቢውን ዋጋ። በሰሜኑ የሀገራችን ክፍልና በተለያዩ አካባቢዎች የተከሰተውን የጸጥታ ችግር እንዲሁም ሌሎች ሰው ሰራሽና ተፈጥሯዊ ችግሮችን በመቋቋም የገቢዎች ሚኒስቴር በ2014 በጀት ዓመት የያዘውን የገቢ ዕቅድ በጥሩ አፈጻጸም ማሳካት ችሏል። ከዚህ ጋር በተያያዘም ባሳለፍነው ሳምንት ለሁለት ቀናት ቆይታ ያደረገ መድረክ የተቋሙ ከፍተኛ አመራሮች፣ አማካሪዎች፣ ዳይሬክተሮችና ስራ አስኪያጆች በተገኙበት የ2014 በጀት ዓመት አፈጻጸምና የ2015 እቅድ ውይይት በቢሾፍቱ ከተማ ተካሂዶ ነበር። የውይይት መድረኩን በመክፈቻ ንግግር የከፈቱት የቀድሞ የገቢዎች ሚኒስትር አቶ ላቃያሌው ሀገራችን በብዙ ችግሮች ውስጥ ሆናም ቢሆን ሚኒስቴር መስሪያ ቤቱ ከባለፉት ዓመታት የተሻለ ገቢ ከመሰብሰብ ባለፈ አገልግሎት አሰጣጡን ያሻሻለበትና በሌሎች ስራዎችም ስኬት ያስመዘገበበት መሆኑ በመድረኩ ተገልጿል። በ2014 በጀት ዓመት የገቢ ዕቅዳችን 360 ቢሊዮን ብር ሲሆን ክንውናችን ደግሞ 336.7 ቢሊዮን ወይም የዕቅዳችንን 93.5% ፈጽመናል። የገቢ ምንጩም የሀገር ውስጥ 196.2 ቢሊዮን ከእቅዳችን 95.6%፣ የጉምሩክ ወይም የውጭ ንግድ ቀረጥና ታክስ 140.4 ቢሊዮን ብር ወይም የእቅዱን 90.76% የተገኘ ገቢ ነው። ካለፉት ዓመታት ጋር የዚህን ዓመት እቅድ ክንውን ስናነጻጽረው እጅግ በጣም ከፍ ያለ ነበር ብሎ መውሰድ ይቻላል። የ2014 በጀት ዓመት እቅድ አፈጻጸምና የ2015 እቅድ ቀርቦ ውይይት በተካሄደበት ወቅት የተቋሙ የሥራ ኃላፊዎች ጥያቄና አስተያየቶች ቀርበው በከፍተኛ አመራሮች ምላሽ ተሰጥቶባቸዋል። አስቸግሯል። አሁን በተለያየ መልኩ ነው እዛ የምንሄደው። አንደኛ ያላሳወቁትን ለመከታተል አድራሻቸው እዛ በመሆናቸው፣ ሁለተኛ በሚወሰኑ ውሳኔዎች ውሳኔ ስርጭቱም ለማድረስ እንሄዳለን፣ ሶስት ሰነዳቸውን ለኦዲት እንዲያቀርቡ ጭምር ነው ወደዛ የምንመላለሰውና ከበር ለመግባት ጭምር አሁን እየቸገረን ያለው። አሁን እየሰራን ያለነው ከየት ነው? በጉምሩክ በኩል ነው። ጉምሩክ ላይ ያለው የኢንዱስትሪ ዞን ውስጥ ያሉት ስራዎች ጥሩ ነው ግንኙነታቸው። ከሀገር ውስጥ ታክሱ ጋር ግን ሰፊ ነው። አንዱ እሱ ነው እና ከኢንዱስትሪ ዞን ጋር ያለው ልክ ባንክ ላይ እንደነበረው ችግር ሁሉ እዛ አካባቢ ላይ ያለው ነገር የጋራ ውይይት ቢደረግና ኢንዱስትሪ ዞንን በተመለከተ እንወያያለን ከኢንዱስትሪ ሚኒስቴር ጋር፣ ከፓርኮች ኮርፖሬሽን፣ ከኢንቨስትመንት ኮሚሽን ጋር መወያየቱን እንወያያለን። ልክ ነው። ነገር ግን የገቢ ተቋም የገቢ አመራርና ሰራተኛን የሚያስቆም ግን በህጉ ስልጣን የለውም። ሊያስቆም ማንም ሰው አይችልም። የአሰራር ስርዓቱን ተከትለን ብቻ እንሄዳለን። ከዛ አላስገባም የሚል ካለ ግን ትክክል አይሆንም ማለት ነው። አዋጃችን ላይ በግልጽ የተቀመጠ ነገር አለ። በየመመሪያዎችን ላይ በግልጽ የተቀመጠ ነገር አለ እና ትንሽ ጥርስ ማውጣት ያስፈልገናል ማለት ነው። ይህ ማንም ሊመልስ አይችልም። የገቢን ሰራተኛ በምንም መንገድ ማለት ነው የሚመልስ ከሆነ በህግ እንጠይቃለን። ኤክስፖርት ጋር ተያይዞ ነው። እኛ ብራንች ላይ ብዙ ኤክስፖርቶች አሉ። ሎስ ኪሳራ አንዱ እሱ ነው። መቼ እንደሚያተርፉ አይታወቅም፣ ግን 16 ዓመት 10 ዓመት ኪሳራ ነው የሚያሳውቁት። ይሄ የተለያየ ነገሮች ያቀርባሉ። ስለዚህ ሪል ነው ወይ ሰንሰለቱስ ምንድን ነው የሚለው ጥናት የሚያጠና አካል ያስፈልጋል። ኤክስፖርት ላይ በተመለከተ ማለት ተደጋጋሚ ኪሳራ ተደጋጋሚ ምናምን የመጣ ካለ አምጡት። ይሄንን ለመለየት ራሱ አሁን ብዙ ስለሆነ ኪሳራ የሚያሳውቀው የትኛውን ለይታችሁ የትኛውን እንደምታውቁትም ችግር ነው። አሁን ስትከታተሉ ግን የትኛው ዋልግ እንደሆነ ሌባ እንደሆነ ስለምትለዩ እሱን ለብቻ ፒክ አርጉት። በልዩ ሁኔታ ኦዲት ታደርጋላችሁ እንፈቅዳለን፣ ተናግረናል። ሌባ እንዲቀንስ እኮ ነው የምንፈልገው።
አሁን ሁሉ ጊዜ እቺ የስጋት መስፈርት እየተባለች የስጋት መስፈርት ይቀጥላል። በልዩ ሁኔታ ግን እንደዚህ በተደጋጋሚ ኪሳራ ባዶ የሚያሳውቁ ግን የኢንዱስትሪው ባህሪ ሌሎቹ የነሷቸው የሆኑት በተመሳሳይ የስራ ዘርፍ ላይ የተሰማሩት ግን ከክፍያ ጋር እያሳወቁ የተሻለ ክፍያ እየከፈሉ ከሆነ ይሄን በልዩ ሁኔታ ወዴት እናደርጋለን? የትርፍ ድርሻ ክፍፍል ገንዘብና ኢኮኖሚ ልማት ያወጣ አንድ ሰርኩላር አለ 2013 ላይ። እንደገና ደግሞ መመሪያ ቁጥር 8 የሚባል አለ ከዛው ቀድሞ ይወጣ። ሁለቱም የሚጋጩ ናቸው። ስለዚህ ይሄንን ተደጋጋሚ እንደ እንትንም አስተን ስለነበረ ነው እሱ ቶሎ ቅድሚያ ቢሰጠው የሚል አንድ እሱን አስተያየት ያለኝ። ከትርፍ ድርሻ ጋር ያለው ነገር ግልጽ ነው። ለምን ሁሉ ጊዜ ይሄ ታክስ አስተዳደር እንደሚያነሳውም አላቀም። አንቀጽ የታክስ የኢንካም ታክስ ፕሮክላሜሽን አንቀጽ 61 ማየት ይገባል። የገንዘብ ሚኒስቴር ያወጣውን መመሪያ ቁጥር 7/2011 ማየት ይገባል። የትርፍ ድርሻ ለካፒታል መዋያ ሳይከፋፈል በጉባኤ ወይም በግለሰቡ ለካፒታል ማሳደጊያ ከዋለ ነን ታክሰብል ነው። ከተከፋፈለ ታክሰብል ነው። ይህንን የሚሽር ደብዳቤ ካለ ከታክስ አስተዳደሩ ወይም ደግሞ ከኢንካም ታክሱ ጀርባ መሆን ነው። ፍትሐዊነትንም አያመጣም። የመንግስትንም ገቢ በከፍተኛ ደረጃ የሚጎዳ ነው። የገቢዎች ሚኒስቴር ባሉት ቅርንጫፍ ጽህፈት ቤቶች በ2014 በጀት ዓመት የተለያየ የእቅድ አፈጻጸም የተመዘገበ ሲሆን እቅዳቸውን 100% ካሳኩ ቅርንጫፍ ጽህፈት ቤቶች መካከልም ምዕራብ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽህፈት ቤትና ኮምቦልቻ ቅርንጫፍ ጽህፈት ቤት ይገኙበታል። የከፍተኛ ግብር ከፋዮች ቅርንጫፍ ጽህፈት ቤትም 136.6 ቢሊዮን ብር በመሰብሰብ የአንበሳ ድርሻ ነበረው። የምዕራብ አዲስ አበባ የ2014 እቅዳችን 10 ቢሊዮን ሲሆን አፈጻጸማችን ደግሞ 12.3 ነው። ይህም ከእቅዱ 24% ብልጫ ወይም ደግሞ በገንዘብ 3.6 ያለው ሲሆን ከ2013 አፈጻጸም ደግሞ 41% እድገት አለውና አፈጻጸማችን በጣም ጥሩ ነው። ምክንያቱም አሁን አገሪቱ ካለችበት ሁኔታ ከሰላምና ከነበረው ወረርሽኝ በሽታ አንጻር ሲታይ ይሄ አበረታች ውጤት ነው ብሎ መውሰድ ይቻላል። ባይዘወይ ይሄ ውጤት የተመዘገበው አንደኛ ትርፍ ሰዓቶችን በመስራትና በማስተባበር ሲሆን፣ ግብር ከፋዩ ደግሞ ያው ያለበትን እዳ ለመክፈል ለታክሱ የሰጠው ምላሽ በጣም ከፍተኛ ስለነበረ ውጤት ማስመዝገብ ችለናል። ከተቋሙ የወሰነው እቅድ 150 ቢሊዮን ነው። ሰተን እቅድ ከእቅዳችን አንጻር 136.6 ቢሊዮን ነው የፈጸምነው። ዊች ሚንስ የእቅዳችን 1.2% ነው የፈጸምነው። እንግዲህ ከእቅድ አንጻር ስናይ ትንሽ 91 ያው ጥሩ አይደለም፣ መጥፎ ሊባል አይችልም። ነገር ግን ካለው ሁኔታ አንጻር ግን ያው በጣም እጅግ ጥሩ አፈጻጸም ብለን ነው የወሰነው። ምክንያቱም ከሰላም እጦቱ አንጻር፣ ከኮቪዱ አንጻር፣ ከፎሬን ከረንሲ ጥረቱ አንጻር ጥሩ ብለን ነው የወሰነው እና እሱ አፈጻጸማችን በጣም እጅግ ጥሩ ነው ብለን ነው የወሰነው። ይህንም እንግዲህ ያው ስንፈጽም ያው ሰራተኛውም ግብር ከፋዩ ብዙ ድርሻ ነበር እውነት ለመናገር ማለት ነው እና ሰራተኛው 5 ወር ትርፍ ሰዓት በመስራት የፈጸመ አፈጻጸም ስለሆነ ግብር ከፋዮችም ያው ጥሩ ግብር አሳው ከመክፈል አንጻር ጥሩ አፈጻጸም ብለን ነው የወሰነው እና ሶ ሁለት ድርሻ ከፍተኛ እጅግ ነው ብለን ነው የወሰነው ነበረው። አፈጻጸም እንግዲህ በአጠቃላይ የእቅዱ ሲታይ ዋናው ተልኳችን ገቢ መሰብሰብ ነው። ከዚህ አኳያ ወደ የአመቱን እንሰበስበዋለን ካል ነው 101% አሳክተናል። ይህን ለማሳካት የመጀመሪያ ላይ 2014 በጀት አመት ስራ ስንጀምር በነባራዊ ሁኔታ ምንድን ናቸው መሰረታዊ ስኬቶቻችንና ችግሮቻችን 2014 ላይ ከነበረው አፈጻጸምና ከዛ በፊትም እየተሸጋገረ የመጣ መልካም ሁኔታና ጉድለቶች ምንድን ናቸው የሚል በዝርዝር አይተናል። በበጀት አመቱ በታክስ ዕዳ አሰባሰብና ታክስ ኦዲት የተሻለ አፈጻጸም መኖር፣ ንግድ ማጭበርበርና ታክስ ማጭበርበርን በመቆጣጠር የተሻሉ ስራዎችን መስራት መቻሉ፣ የሽልማትና ማበረታቻ ስርዓቶች መዘርጋታቸው፣ ጠንካራ ድጋፍና ክትትል መኖር እንዲሁም የኮንትሮባንድ መከላከል ስራዎች መጠናከር በጥንካሬ ተነስተዋል። ግብር ከፋዮችን በታክስና ቀረጥ ህጎችና ተቀባይነት ባለው
የሂሳብ አሰራር ስርዓት መሰረት የሚጠበቅባቸውን ታክስና ቀረጽ ያሳወቁና የከፈሉ መሆኑን ወይም አሳውቀው በከፈሉት መካከል ልዩነት መኖሩን የምናረጋግጥበት አንዱ መሳሪያችን ኦዲት ነው። ኦዲተሮቻችን ይህንን መሳሪያ በአግባቡ በመጠቀም ለገቢያ አሰባሰባችን አሻራቸው ከፍ ያለ ከመሆኑም በላይ ሊሰወርና ሊጭበረበር የነበረን የአገርና የሕዝብ ሀብትም አድነዋል። በአዝ ለመግለጽ ያህልም በታክስ ኦዲት፣ በአገልግሎት ኦዲት፣ በምርመራ ኦዲት፣ በደረቅ አወጣጥ ኦዲት ዘነው የነበረ እቅድ 24.2 ቢሊዮን ብር ሲሆን ክንውኑ 67.2 ቢሊዮን ብር ነው፣ ወለድና ቅጣትን ጨምሮ። ይሄ ብቻ ሳይሆን ከፍተኛ የኦዲት ውጤት መገኘቱ ብቻ ሳይሆን ለማጭበርበርና ለመሰወር የተሞከረውንም አጋልጠዋል። ሁለተኛ ማንሳት የምፈልገው በንግድ ማጭበርበርና ኮንትሮባንድ መከላከል በተመለከተ ነው። በኢንተለጀንስ ስራዎች፣ በድንገተኛ ፍተሻ፣ በገቢና ወጪ ኮንትሮባንድ፣ የቀረጽ ነፃ መብት አጠቃቀምን በመቆጣጠር በመደበኛ ፍተሻና ሰነድ ምርመራና በሌሎችም ስራዎች በጥሬ ገንዘብና በአይነት የተያዙትን ግምት ድምር 50.04 ቢሊዮን ብር የአገርና የሕዝብ ሀብት ለማዳን ተችሏል። ሶስተኛ ማንሳት የምፈልገው የዕዳ አሰባሰብን በተመለከተ ነው። በተለያዩ ዓመታት ዕዳ የነበረባቸው ግብር ከፋዮቻችን መንግስት የሰጠውን ልዩ ልዩ ማበረታቻዎችን በመጠቀምና በማግባባት 32.1 ቢሊዮን ብር እቅድ ተይዞ የነበረ ሲሆን አፈጻጽሙ ግን 36.38 ቢሊዮን ወይም የቅሩ 113.28% ነው። አራተኛ መጥቀስ የምፈልገው የጋራ ገቢዎች ስራ አፈጻጽም በተመለከተ ነው። በ2014 በጀት ዓመት 34.6 ቢሊዮን ብር የጋራ ገቢዎች ለማስተላለፍ ተችሏል። በዚህ ዓመት ከተሰሩት እጅግ አመርቂ ከሆኑት ስራዎች አንዱ ነው ብሎ መውሰድም ይቻላል። የግብር ከፋዮች የጠራ መረጃ አለመሟላት፣ የህግ ተገዥነት ደረጃ በሚፈለገው መጠን አለመሆን፣ ኮንትሮባንድን በሚፈለገው ደረጃ መቆጣጠር አለመቻል እና የለውጥ ስራዎች ወቅቱ በሚጠይቀው ደረጃ አለመሆን በ2014 በጀት ዓመት ክፍተት ከነበረባቸው ጉዳዮች እንደነበሩ በመድረኩ ተነስተዋል። የመጀመሪያው ነገር የጠራ መረጃ በመያዝ እና ወደ ውጤት በመቀየር ገና ብዙ ስራ ይጠበቅብናል። ግብር ከፋዮቻችን እነማን ናቸው? የተሰማሩበት ስራ ምንድን ነው? የተሰማሩበት ስራ ብቻ ሳይሆን ምንድን ነው እንቅስቃሴያቸው፣ የገቢ ሁኔታቸው ብሎ በማወቅ በኩል ገና ብዙ ስራ ይጠበቅብናል። ይሄን ካወቅ ለገቢ አፈጻጸማችንም ለድጋፍና ክትትላችንም የህግ ተገዥነት ስርዓትን ለማረጋገጥም እጅግ በጣም ወሳኝ ስለሆነ እዚህ ላይ የምንናገረውን ያህል የፈጸምን ባለመሆኑ ለሁሉም ነገር መሰረት ስለሆነ መረጃ በዚህ ዙሪያ ላይ በቀጣይም አለፈውም ፈተና ሆኗል። በቀጣይም ይሄንን የበለጠ መስራት እንዳለብን አስባለሁ። ሌላው የለውጥ ስራዎችን በተመለከተ ነው። የተወሰኑትን ወደ ተግባር አስገብተናል። ነገር ግን ወቅቱ ከሚጠይቀው ዘመኑ ከሚፈልገው አንጻር የገቢዎች ሚኒስቴርንም ሆነ የጉምሩክ ገና ዲጂታላይዝ አላደረግ ነው። ሪፎርሙ ገና ብዙ ይቀረዋል። ሶስተኛው የነበረው ችግር ወደፊትም መፍታት ያለብን የህግ ተገዥነት ገና ብዙ ይቀራል። ብዙ ስራ መስራት ይኖርብናል። ባለፈውም ይህንን ገቢ ብንሰበስብም ከዚህ በላይ እንዳንሰበስብ ያደረጉን ፈተና ነው። በቀጣይም ይህንን ካልፈታን ገቢ አሰባሰባችን ላይም ግብይቱ ላይም አጠቃላይ ኢኮኖሚ ላይ እንደ ሀገር አሉታዊ ተጽዕኖ ሊኖረው ይችላል። ተቋሙ በ2014 በጀት ዓመት የታዩ ክፍተቶችን በማስተካከልና የነበሩ ጠንካራ ጎኖችን በማስቀጠል በ2015 በጀት ዓመት 450.2 ቢሊዮን ብር ለመሰብሰብ አቅዷል። 2014 በጀት ዓመት አፈጻጽማችንን፣ የፖሊሲ ማሻሻያዎችን፣ እንደገና ደግሞ ተቋሙ የሚያሻሽላቸውን አስተዳደራዊ ስራዎችና ሌሎችን ታሳቢ በማድረግ ከሀገር ውስጥ ታክስ
266.9 ቢሊዮን ብር፣ ከውጭ ንግድና ቀረጥ 183.3 ቢሊዮን ብር፣ በድምሩ 450.2 ቢሊዮን ብር ለ2015 ጥቅል እቅድ ይዘናል። የቅዱ ድርሻም ሲታይ የአገር ውስጥ 59.28% ነው። የውጭ ንግድና ቀረጥ ወይም በጉምሩክ የሚሰበሰበው ደግሞ 40.72% የያዘ ነው። የዚህ የህግ ተገዥነትን ለማጠናከር የሚሰሩ ስራዎችን በደንብ ትኩረት ማድረግ ያለብን ይመስለኛል። በእነዚህ የህግ ተገዥነትን ለማሳደግ የምንሰራቸው ስራዎች የተደበቁ ወይ ደግሞ መንግስት ሊያጣ የነበረውን የታክስ ዕዳ ማግኘት ብቻ ሳይሆን ታክስ ከፋዮች በራሳቸው አሳውቀው የሚከፍሉትንም የታክስ መጠን ወይ ደግሞ በራሳቸው አሳውቀው የሚከፍሉትን የግብር ከፋዮች ቁጥርም ከመጨመር አንጻርም ቢሆን የህግ ተገዥነት ላይ የምንሰራቸው ስራዎች ትልቅ አስተዋጽኦ አላቸው። በእኛ ሀገር በዓለም ላይ የታክስ ወንጀሎች ተብሎ ሂስቶሪካሊ ወይ ደግሞ በእንትን ኢንፕሪንሲፕል የሚታወቁ የታክስ ወንጀሎች እኔ እስከምገባኝ ድረስ በእኛ ሀገር ፕራክቲካሊ ያልታየ የታክስ ወንጀል አለ ብዬ አላምን። እነዚህን የታክስ ወንጀሎች ለመከላከል የምንሰራቸው ስራዎች ከዚህ ጋር የምመጣጠን ብቻም ሳይሆን በተቻለ መጠን አሁን መስራት የምንችላቸውን የታክስ ወንጀሎችን ለመከላከል የምንሰራቸውን ስራዎች በደንብ አጠናክረን መስራት ይኖርብናል። የ2015 በጀት ዓመት የገቢ እቅድን ለማሳካት የተለዩ የትኩረት አቅጣጫዎችን የቀድሞ የገቢዎች ሚኒስትር አቶ ላቀ አያሌው ለተሳታፊዎች አቅርበዋል። አይታስ እያል ነው ያለ ኢንቴግሬትድ ታክስ አድሚኒስትሬሽን ሲስተም የምንለው ይሄ ሌላው ነው። እንግዲህ ይሄ ደግሞ በዋናነት የሚተካው ሲክታስ የሚባለው ነው። ሁላችሁም እንደምታውቁት ያው ያረጀ እና አደጋ ላይ ያለ ነው የተባለው፣ ግን ከአቅሙ በላይ አገልግሎት የሰጠ አመስግነን መሸኘት ሲገባል ከአቅሙ በላይ እየተጠቀምንበት ነው ያለ። ሌላው ሲንግል ዊንዶ ነው። ብዙ ስራ እየተሰራበት ነው ያለ። ወደ 16 ተቋማት 14 ተቋማት አካባቢ በዚህ ሲንግል ዊንዶ በሚባለው ሲስተም እየተጠቀሙ ነው ያለ። ይሄንም አጠናክሮ መቀጠል ይኖርብናል ማለት ነው። ሌላው ከሽያጭ መመዝገቢያ ማሽን ጋር ተያይዞ ያለውን ችግር ልንፈታው እንችላለን ብለን ያሰብነው ኢንቮይስ ነው። ለሱ ያው የሚሰሩ ቅድመ ሁኔታዎች አሉ። ስፔሲፊኬሽኑን በእኛ ስላልቻል ጫራት አውጥተን ይሄንን የሚያቀርቡ እንዲመጡ ለማድረግ እና ከዛ በኋላ የተሻለውን መርጠን ለመግባት እየተሰራ ነው። እሱንም ቶሎ ወደ ስራ ማስገባት ይጠበቅብናል። ሚኒስቴር መስሪያ ቤቱ በተለያየ ጊዜ የወጡ መመሪያና ደንቦችን አጠቃሎ ያሳተማቸውን 6 መጽሐፎች የቀድሞ ሚኒስትር በዕለቱ ለተገኙ የተቋሙ የስራ ኃላፊዎች አስረክበዋል። ግብር ከፋዮቻችን እነዚህን መጽሐፎች በፌስቡክ ገጻችን ሚኒስትሪ ኦፍ ሬቨኑስ ላይ የተቀመጠውን ሊንክ በመጫን ማግኘት የምትችሉ መሆኑን እየገለጽን ተቋሙ የያዘውን እቅድ ለማሳካትና ሀገራዊ ወጪዎችን በውስጥ አቅም ለመሸፈን እንድንችል ግብራችሁን በወቅቱ አሳውቃችሁ በመክፈል አጋርነታችሁን ታሳዩ ዘንድ እንጠይቃለን። ሰላም። ጆቹአለ ማፍረ በታመማ ጀቷ
Hagerin wird dann, gedeht ein und wird dann.